በቃ አንድ ስተት ብታገኝብኝ ይቅርታ ታድርግልኝ ማለት ነው? እንዴ አይነሱ አትመስኝም ነበር። ሴቶች ለምን ቁጭ ብላችሁ ተረጋግታችሁ አታውቁ? ለዚች ምንም የማቃጥለው ግዜ የለኝም። ወደኝነታችንስ እነዛ ሁሉ መስዋዕትነቶችስ እንደ ቀል ደረሳሻቸው? ባክሽ ባለፈ ታሪክ አይኖርም። ሁለተኛ አጠገሜ እንዳደርሽ እሺ? ይሄን ማመን አልችልም። ለሷ ስልኩ በጣም ብዙ ነገር ሆኛለሁ። ሰው ነኝ እኮ እሳሳታለሁ። እንዴት ይሄን መረዳት ያቀታታል? አይ አይ ይሄን አላት ገረም። እንግዲህ የሰው ልጅ ማለት እንደዚህ ነው። አንድ ስተት ያገኙብሽ እንጂ እሺ የሰራሽላቸው ሁኔታ ለመርሳት አንድ ደቂቃ በቂያቸው ናት።